አዳዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ሱዳን ኢትዮጵያ ላይ ጦርነት መክፈት እንደማትፈልግ በዛሬው ዕለት በይፋ መግለጿ ተሰምቷል። ሱዳን ከኢትዮጵያ ጋር ባላት የድንበሩ ዝግብ የተነሳ ጦርነት እንደማትከፍት ገልጻለች። የሱዳን የሽግግር መንግስት ጠቅላይ ሚኒስትር የሆኑት አብደላ አምዶክ እሁድ ዕለት ሱዳን ኢትዮጵያ ላይ ጦርነት የመክፈት ፍላጎት እንደሌላት ተናግረዋል። ጠቅላይ ሚኒስትሩ በሁለቱ ሀገራት መካከል አለመግባባት በፈጠረው የድንበር ጉዳይ ሱዳን ጦርነት ውስጥ ያለመግባት የጸና አቋም እንዳላት አስረድተዋል። ጠቅላይ ሚኒስትር አብደላ አምዶክ ይህንን ያሉት እሁድ ዕለት በፊንላንድ የውጭ ጉዳይ ሚኒስቴር የተመራውን የአውሮፓ ልዑካን ቡድን ተቀብለው ባነጋገሩበት ወቅት ነው። ኢትዮጵያ በተደጋጋሚ ሁለቱ ሀገራት ይገባኛል የሚሉትን የድንበር አካባቢ ጉዳይ ለመፍታት ሱዳን በኃይል ከያዘችው አካባቢ ለቃ መደራደር እንደሚያስፈልግ ስትናገር ቆይታለች። እንዲሁም ኢትዮጵያ በሱዳን ድንበር ያለውን ውጥረት ለመፍታት የሶስተኛ አካል ጣልቃ ገብነትን እንደማትፈልግ መግለጿ ይታወሳል። እሁድ ዕለት ሱዳን ካርቱም የገባውን የአውሮፓ ልዑካን ቡድን የተቀበሉት የሱዳን ጠቅላይ ሚኒስትር አብደላ አምዶክ ጦርነት ውስጥ በፍጹም አንገባም ሲሉ ተደምጠዋል። ከዚህ ጋርም በተያያዘ ኢትዮጵያ ሱዳን ላይ ተመጣጣኝ እርምጃ ለመውሰድ እንደምትገደድ ትናንት የወጣው አዲስ አድማስ ጋዜጣ በሱዳን የኢትዮጵያ ኤምባሲን ጠቅሶ ዘግቧል። ዜናው አምባሳደሩን በግል ያናገርን ወይም ከሌላ ሚዲያ ይጥቀሳቸው በግልጽ አላስቀመጠም። ነገር ግን ጋዜጣው በዘገባው በድንበሩ ውዝግብ ምክንያት ኢትዮጵያ ሱዳን ላይ ተመጣጣኝ እርምጃ ለመውሰድ እንደምትገደድ በጽሑፉ አስፍሯል። ይህ በእንዲህ እንዳለ ኢትዮጵያና ኤርትራ ተጨማሪ ወታደሮችን በሱዳን ድንበር አካባቢ ማስፈራቸውን የሱዳን መገናኛ ብዙሃን እየዘገቡ ይገኛሉ። ኢትዮጵያና ሱዳንን እንዲሁም ሱዳንና ኤርትራን በሚያዋስኑ ድንበሮች አካባቢ ሁለቱ ሀገራት ጦራቸውን በማስፈር ላይ ናቸው ተብሏል። አልቃዳሪፍና ከሰላ ግዛቶች አካባቢ ጦር የማስፈር እንቅስቃሴ እንደጨመረ የዘገቡት የሱዳን ሚዲያኖች የሱዳን ሰራዊትም በተጠንቀቅ ላይ እንደሚገኝ ተናግረዋል። ከሳምንታት በፊት ኢትዮጵያ ጦሯን ወደ ድንበር ማስጠጋት መጀመሯና ከባባድ መሳሪያዎችን የያዙ ተሽከርካሪዎችን ወደ ድንበር ማጓጓዟን የውጭ ሀገር ሚዲያዎች መዘገባቸው አይዘነጋም። ወደ ተከታዩ መረጃ ስናልፍ ደግሞ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የአፍሪካ ህብረት የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ሄድ መለስ እያለ የቀጠለውን ድርድር በፍትሐዊነት እንደሚያሸማግል እምነት አለኝ ሲሉ መናገራቸው ተሰምቷል። ፕሬዝዳንቱ ይህንን የተናገሩት በበይነ መረብ አማካኝነት እየተካሄደ በሚገኘው 34ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ነው። የደቡብ አፍሪካው ፕሬዝዳንትና የቀድሞው የህብረቱ ሊቀመንበር ሲሪል ራማፎዛን በግድቡ ድርድር ላይ ስለነበራቸው ሚና ያደነቁትና ያመሰገኑት የግብፁ አልሲሲ አዲሱን የህብረቱን ሊቀመንበር ፌሊክስ ቬስኬዴንም እንኳን ደስ አሉት ብለዋቸዋል። በጉባኤው ላይ ባስተላለፉት መልእክት ግብፅ ድርድሩ በአፍሪካ መንገድ እልባት እንደሚገኝ ጽኑ እምነት አላት ያሉት የግብፁ አልሲሲ መጨረሻውም የሶስቱንም አካላት ተጠቃሚነት ያረጋገጠ እንደሚሆን ተስፋ አድርጋለሁ ብለዋል። ግብጽ በታላቁ የህዳሴ ግድብ ድርድር ዙሪያ የአፍሪካ ህብረት ድርድሩን እንዳይመራ ከፍተኛ ጥረት ስታደርግ መቆየቷ የሚታወስ ነው። ድርድሩ ከአፍሪካ ህብረት ወጥቶም በአሜሪካና በአውሮፓውያን አደራዳሪነት እንዲደረግ ታላቅ ግፊትም ስታደርግ ቆይታለች። የአፍሪካ ህብረት አገራትን ላለመስቀየምና በሌሎች አፍሪካ ሀገራት ግፊት እንዳይደርስባት በመፍራት የአፍሪካ ህብረትን አደራዳሪነት በይፋ ነቅፋ የማታውቀው ግብጽ በውስጥ ግን የታላቁ ህዳሴ ግድብ ድርድር ከአፍሪካ ህብረት እንዲወጣ የተለያዩ ሴራዎችን ስትጠነስስ ከርማለች። የታላቁ የህዳሴ ግድብ ጉዳይ ወደ ተባበሩት መንግስታት የጸጥታው ምክር ቤት እንዲሄድም ደፋ ቀና ስትል ነበር። አሁን ላይ ሀሳቧን ቀይራ በአፍሪካ ህብረት እምነት እንዳላት መግለጿ ግብጽ አዲሱ ሴራዋን በይፋ መጀመሯን አመላካች ነው ሲሉም የዘርፉ ባለሙያዎች ይናገራሉ።
የአርሲሲ መልእክት የሚጠበቅ ነው ያሉት አንዳንድ ምሁራን፣ ምክንያቱ ደግሞ አዲሱ የአፍሪካ ህብረት ሊቀመንበር የሆኑት ፊሊክሲም ከግብጽ ጋር አስቀድመው የተነጋገሩበት ጉዳይ ስላለ ነው ብለዋል። ለዚህም ነው አርሲሲ የህዳሴውን ግድብ ጉዳይ ወደ ጸጥታው ምክር ቤት ለመውሰድ እያሰበ ቢቆይም ይኸው በአስገራሚ ሁኔታ ይህንን አዲስ አቋም ይዞ የቀረበው ሲሉም ጉዳዩን በጥርጣሬ ገልጸውታል። በእነሱ ቤት ሴራ እየተጫወቱ ቢሆንም መንግስታችን ግን ለዚህ ሁኔታ በቂ ዝግጅት ማድረግ አለበት ሲሉም አሳስበዋል። ከዚህ በተጨማሪም የውስጥ አንድነታችንን ማስጠበቅ ተቀዳሚ ተግባራችን ሊሆን ይገባል ሲሉም ምሁራኑ ጥሪ አቅርበዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በፌስቡክ ገጻቸው ባስተላለፉት መልእክት አዲሱን የአፍሪካ ህብረት ሊቀመንበር እንኳን ደስ አሎት ብለዋል። ኃላፊነቱንም በአግባቡ ይወጡ ሲሉም ዶክተር አብይ አህመድ አዲሱን የአፍሪካ ሊቀመንበር አስጠንቅቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸውም የኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፊሊክስ ቴቬኬዲ የአፍሪካ ህብረት ሊቀመንበር በመሆኑም እንኳን ደስ ያሉት፣ መልካም የስራ ዘመን ይሁንልዎ ብለዋል። ዶክተር አብይ ጨምረውም የተጣለበትን ኃላፊነት ሲወጡም ኢትዮጵያ ትደግፎታለች፣ አብረኖትም እንሰራለን ሲሉ ለአዲሱ ሊቀመንበር መልእክታቸውን አስተላልፈዋል። ዶክተር አብይ አህመድ አዲሱን ሊቀመንበር በቤተ መንግስታቸው ጠርተው የራት ግብዣ እያደረጉላቸው ሲሆን በአንዳንድ ጉዳዮችም ላይ መወያየታቸውን የወጡ መረጃዎች ጠቁመዋል። ከዚህ ጋርም በተያያዘ አዲሱ የአፍሪካ ህብረት ሊቀመንበር ፊሊክስ ቴቬኬዲ በትናንትናው ዕለት በአፍሪካ ህብረት ስብሰባ ላይ ባደረጉት ንግግር በታላቁ የህዳሴ ግድብ ላይ ያለውን አለመግባባት ለመፍታት ቆርጠው መነሳታቸውን ተናግረዋል። ሊቀመንበሩ በህብረቱ በሚኖራቸው የአንድ ዓመት ቆይታም በኢትዮጵያ በግብጽና በሱዳን መካከል ያለውን የአባይ ግድብ ውዝግብ መፍትሄ ለማበጀት እንደሚሰሩም አክለው ገልጸዋል። ወደ ተከታዩ መረጃ ስናቀና እነ ጀዋር መሐመድ የራብ አድማቸው 11 ቀናት እንዳለፈው ጠበቃቸው መናገራቸው ተሰምቷል። በእስር ላይ የሚገኙት አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ደንና ሸምሰዲን ጣሃ የራብ አድማ ማድረግ ከጀመሩ 11 ቀናት ማለፉን የቤተሰብ አባላትና ጠበቆቻቸው ነግረውኛል ሲል ቢቢሲ ዘግቧል። የራብ አድማውን ከጀመሩ 11 ቀን ካለፋቸው ከአራቱ ተከሳሾች በተጨማሪም በተመሳሳይ የክስ መዝገብ የሚገኘው የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ እንደተቀላቀለም ተገልጿል። እነ አቶ ጀዋር መሐመድን ትናንት ጧት መጎብኘታቸውን ያስረዱት ጠበቃው ትናንት 11ኛ ቀናቸው ነበር፣ በጣም ተዳክመዋል ሲሉ ሁኔታቸውን ገልጸዋል። የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳን በተመሳሳይ እነ አቶ በቀለ አሁንም በራብ አድማ ላይ እንደሚገኙ አረጋግጠዋል። የጋዜጠኛ መለሰ ድሪብሳ ባለቤት ታደለች መርጋም በበኩላቸው ባለቤታቸው የረሃብ አድማውን መቀላቀሉና ለመጠየቅ ይዘውለት የሄዱትን ምግብ አልቀበልም እያላቸው እንደሚገኝ ጠቁመዋል። የረሃብ አድማ እያካሄዱ የሚገኙትን ታሳሪዎች ወቅታዊ አቋም የተናገሩት ጠበቃቸው አንዳንዶቹ በሰው ድጋፍ ነው ከክፍላቸው የሚወጡት፣ በተለየ ደግሞ ዘግይተው የረሃብ አድማውን የተቀላቀሉት በጣም ደክሟቸዋል ያሉ ሲሆን የእነ አቶ ጀዋር መሐመድ ሐኪሞች ምርመራ ካደረጉላቸው በኋላ ውሃ ካልወሰዱ አንዳንድ የሰውነት አካላቸው ስራ ሊያቆም እንደሚችል ከነገሯቸው በኋላ ነው በግድ ውሃ እየወሰዱ ያሉት፣ ምግብ የሚባል ነገር አፋቸው ጋር አልደረሰም ማለታቸውም ተመልክቷል። እነ አቶ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰውን እንግልትና እስር እነሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ መሆኑ መነገሩ አይዘነጋም። አዳዲስ መረጃዎች እንዲደርሰው ገጻችንን ላይክና ሰብስክራይብ ያድርጉ።